መጽሐፈ ሄኖክ ምዕራፍ 4 ከነገር ሁሉ አስቀድሞ ሄኖክ ተሰወረ። ከሰውም ልጆች በተሰወረበት ቦታ ሳለ የሚያውቀው አልነበረም፣ ይሞት ይድንም የሚያውቅ የለም። ሥራውም ሁሉ በተሰወረበት ወራት በቅዳሴያቸው ከሚተጉ መላእክት ጋራና ከቅዱሳን ጋራ ነበር። እኔም ሄኖክ ገናና ጌታን በአራቱ ማዕዘን ዓለም የነገሰ እግዚአብሔርን አመሰግነው ጀመር። ሕግን በሰው ልቡና የምጽፍ እኔ ሄኖክንም ለቅዳሴያቸው የሚተጉ መላእክት እነሆ ይጠሩኛል። ሕግን በልቡና የምትጽፍ ሄኖክ ለኃጢአት ለሚተጉ ሰማያዊ ማዕረጋቸውን የከበረ ዘለዓለም ጸንቶ የሚኖር መንግሥተ ሰማይን አጥተው ከሴቶች ጋር ለጠፉ የቃየል ልጆችም እንደሚያደርጉ ላደረጉ ለደቂቀ ሴት እንዲህ ንገር አሉኝ። ራሳቸው ሚስት አገቡ፣ ከዚህም ዓለም ታላቅ ጥፋትን ጠፉ። የዚህም ዓለም ፍቅር አንድነት የኃጢአት መሠረያ አይሆንላቸውም፣ በልጆቻቸው ደስ አይላቸውምና የሚወዷቸው የልጆቻቸውን ሞት ያያሉ። በልጆቻቸውም ጥፋት ጩኸት ያለቅሳሉ፣ ለዘላለም ይለምናሉ፣ ይቅርታንም ፍቅርንም አንድነትም አይደረግላቸውም። እኔ ሄኖክም ሂጄ አዛዝኤልን ፍቅር አንድነት አይደረግልህም፣ ሊያጠፋህ ጽኑ መቻያ ባንተ ታዘዘብህ። ግፍን ስላስተማርክ የስድብንም ሁሉ ሥራ ስላስተማርክ ለሰው ልጆች የኃጢአትን የግፍን ነገር ስላስተማርክ እረፍት፣ ልመና፣ ይቅርታ አይደረግልህም አልሁት። ያን ጊዜ ሂጄ ለሁሉም አንድነት ነገርኳቸው። እነርሱም ሁሉ ፈሩ፣ ፍርሃትም መንቀጥቀጥም ያዛቸው። ልጽፍላቸው ለእነርሱ የኃጢአታቸው መስተሰሪያ ሊሆንላቸው በሰማይ ወዳለ ወደ እግዚአብሔር የልመናቸውን መታሰቢያ እኔ እንዳሳርግላቸው የልመናቸውን መታሰቢያ ጻፍልን ብለው ለመኑኝ። እነሱ ከዛሬ ጀምረው ከእግዚአብሔር ጋር መነጋገር አይችሉምና ከተፈረደባቸው በደል ሀፍረት የተነሳ ዓይናቸውን ወደ ሰማይ ቀና አድርገው ለማየት አይችሉምና የዚያን ጊዜ ስለ ሰውነታቸው የፍጹም ልመናቸውን መታሰቢያ ጻፍኩኝ። የኃጢአታቸውን መስተሰሪያ የዘመንም ርዝመት ይሆንላቸው ዘንድ ስለ ለመኑኝ ያንዱንም ሥራቸውን ጻፍኩ። ሂጄም በውሃዎች ዳር ተቀመጥኩኝ። ይቺውም በአርሞንኤም ግራ ቀኝ ያለች አገር ናት። እስከ አንጎላች ድረስ የልመናቸውን መታሰቢያ ተናገርኩ። እነሆ ሕልም መጣብኝ፣ ራእዮችም ተገለጡልኝ። በሰማያዊ ማዕረግ ለነበሩ ለደቂቀ ሴት ነግሬ የሰድባቸው ዘንድ መቅሰፍት ያለበት ራእይን አየሁ። ነቅቼም ወደ እነሱ መጣሁ። በሲኒሊርና በሊባኖስ መካከል ባለች በኦበልስ ያኢስ ፊታቸውን ተከናንበው ሁሉም እያለቀሱ ተሰብስበው ተቀምጠው ነበር። እኔም ተኝቼ ያየሁትን ራእይ ሁሉ በፊታቸው ተናገርኩ። እውነት ነገር ያለበት ይህንን ቃል እናገር ዘንድ በደብር ቅዱስም ለነበሩ ለኃጢአታቸው ለሚተጉ ለደቂቀ ሴትም አስተምር ዘንድ ጀመርኩ። የከበረ የገነነ ፈጣሪ በዚያች ራእይ ንገራቸው ብሎ እንዳዘዘ ከጥንት ጀምሮ የነበሩ ለኃጢአታቸው የሚተጉ የደቂቀ ሴት ዘለፋና እውነት ነገር የተጻፈበት መጽሐፍ ይህ ነው። በሕሊና በሥጋዊ አንደበት እኔ ዛሬ የምናገረውን ነገር ተኝቼ አየው። ይናገሩበት ዘንድ ለሰው አፍን የሰጠ የእውቀትንም ነገር በልብ የሚያውቁ ዘንድ ፈጥሮ ለሰው ልቡናን ሰጠ። ገናና እግዚአብሔር በደብር ቅዱስ ያሉ ደቂቀ ሴትን አስተምራቸው ዘንድ ለእኔም ፈጥሮ ልቡናዬን ሰጥቶኛልና የምናገረውን ነገር ተኝቼ አየሁ። እኔ ልመናችሁን ጻፍኩላችሁ። በሕልሜ እንዲህ አሳየኝ፣ ይህ ዓለም እንዲህ ጸንቶ በሚኖርበት ዘመን ሁሉ ልመናችሁ አትደረግላችሁምና የመከራም መጨረሻ በእናንተ ታዘዘችባችሁ፣ የለመናችሁትም ልመና አይደረግላችሁም። ከዛሬም ጀምራችሁ ይህ ዓለም ሁሉ እስኪያልፍ ድረስ ከፍ ወዳለ ማዕረጋችሁ አትወጡም። ይህ ጸንቶ በሚኖርበት ዘመን ሁሉ ሊያጠፋችሁ በዚህ ዓለም ተናገረ። ከዚህም አስቀድሞ የምትወዷቸው የልጆቻችሁን ጥፋት አያችሁ። በፊታችሁ በሰይፍ ተቀራርደው ያልቃሉ እንጂ ጥሪትነታቸው የላችሁም። ስለ እናንተ የለመናችሁት ስለ እነሳቸውም የለመናችሁት ልመና አይደረግላችሁም። ይህም ሁሉ የተደረገባችሁ እናንተ የብስጭት ሐዘን እያዘናችሁ ነው። ከጻፍኩላችሁም መጽሐፍ ምንም እውነት ነገር አትናገሩም። ለእኔም እንዲህ ያለ ራእይ ታየ። እነሆ ደመናዎች በራእይ ይጠሩኛል፣ ጉምም ይጠራኛል። መብረቆችና ኮከቦችም በሩጫ ያስቸኩሉኛል፣ ያስጨንቁኛል። ነፋሶችም በሕልም ብር ብር ያደርጉኛል፣ ያስቸኩሉኛል። ከምድር በላይ ወዳለ ሰማይም ይዘው አወጡኝ። በበረት ደንጊያ ወደ ተሠራች ግንብ እስክትቀርብ ድረስ ወደ ቅጥሩ ገባሁ። የእሳትም ቅጥር ይከባታል፣ እኔንም ያስፈራኝ ጀመር። ወደ እሳትም ቅጥር ገብቼ በበረት ደንጊያ ወደ ተሠራ ታላቅ ቤት ቀረብሁ። በበረድ ደንጊያ የተሠራ የዚያም ቤት ግድግዳ እንደ ሳንቃ ልዝብ ነው። ምድሩም በረድ ነው፣ ጠፈሩም እንደ መብረቅና እንደ ኮከብ ነው።
በቅጥሩም በቤቱም መካከል ከእሳት የተፈጠሩ ኪሩቤል አሉ። ሰማያቸውም ውሃ ነው። በቅጥሩም ዙሪያ የሚነድ እሳት አለ። ደጃፉም በእሳት ይቃጠላል። ወደዚያም ቤት ውስጥ ገባው እሳት እንደመሆኑ ይሞቃል፣ በረድ እንደመሆኑ ይቀሰቅዛል። ምንም ምንም ተድላ ደስታ ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። ታውኪ የተንቀጠቀጥኩ በግንባሬ ወደቅኩ። በሕልሜም እንዲህ ያለ ራእይን አየሁ። ከዚህ ቤትም የሚበልጥ ሌላ ቤት እነሆ አለ። በፊቴም ደጃፉ ሁሉ የተከፈተ ነው፣ በእሳት ቅጽርም የተሠራ ነው። በሁሉም ይበልጣል፣ በስብሐት በብርሃን በክብር በወርድም በቁመትም። የብርሃኑም ነገር የወርዱም የቁመቱም ነገር ለእናንተ መናገር የማይቻለኝ እስኪሆን ድረስ በሁሉ ይበልጣል። ወለሉም እሳት ነው፣ በላዩም መብረቅ የኮከቦች መሮጫ አለ። ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለ የእግዚአብሔር ዙፋን ፈጽሜ አየሁ። መልኩም እንደ ውርጭ ነው፣ አጎበሩም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋንም በታች የሚነድ የእሳት ፈሳሾች ይወጣሉ፣ ፊቱንም ማየት አይቻላቸውም። የክብር ባለቤት ጌታም በእርሱ ላይ ተቀምጧል። መጎናጸፊያውም ከፀሐይ ይልቅ ያበራል፣ ከበረድም ሁሉ ይነጣል። ከመላእክትም ማንም ማን እሱ ወዳለበት መግባት አይችልም። የከበረ የተመሰገነ ፊቱንም ማየት አይችልም። ከሥጋዊ ከደማዊ ሰው ያንን እሳት ያይ ዘንድ ማየት የሚቻለው ማን ነው? በዙሪያውም የሚነድ እሳት አለ፣ በፊቱም ታላቅ እሳት ቆሟል። በዙሪያውም ካሉ መላእክትም ወደ እርሱ የሚቀርብ የለም፣ የብዙ ብዙ መላእክትም በፊቱ አሉ። እርሱ ግን ከባሕርዩ የተለየች ምክርን አይወድም። ወደ እርሱ የሚቀርቡ መላእክትም በቀንም በሌሊትም ከእሱ ፈጽሞ አይርቁም። እኔም እስከዚህ ድረስ እየተንቀጠቀጥኩ ፊቴን ተከናንቤ ነበርኩ። ጌታም ባንደበቱ ጠርቶ ሄኖክ ወደዚህ ቅረብ፣ ለከበረ ቃሌም ታዘዝ አለኝ። አንስቶም እስከ ደጃፉ ድረስ አቀረበኝ። እኔ ግን ፊቴን ደፍቼ ወደ ታች መለከት ነበር። ደግ ሰው የምትሆን ሕግን በሰው ልቡና የምትጽፍ ሄኖክ በቃሉ ስማ፣ አትፍራ አለኝ። ወደዚህ ቅረብ፣ ቃሌንም ስማ። ለእነሱ ልትለምንላቸው ለላኩ ለኀጢአት ለሚተጉ ለደቂቀ ሴትም ሂደህ ንገራቸው አለኝ። እናንተ ለሰው ልትለምኑ ይገባችሁ ነበር፣ ሰው ግን ለእናንተ ሊለምንላችሁ አይገባውም ነበር። ከፍ ያለ ደብር ቅዱስን ለዘላለም ጸንቶ የሚኖር መንግሥተ ሰማያትን ስለምን ተዋችሁት በላቸው። ከሴቶችም ደረሳችሁ፣ ከቃየንም ልጆች ጋር ረከሳችሁ፣ ለእናንተ ሚስት አገባችሁ፣ የቃየንም ልጆች እንደሚያደርጉት አደረጋችሁ፣ ረጃጅም ልጆችንም ወለዳችሁ። ረቂቃን የምትሆኑ የከበራችሁ ለዘላለም ጸንቶ በሚኖር ሕይወት ደህነኞች የምትሆኑ እናንተ ግን በሴቶች ረከሳችሁ፣ በደማዊ በሥጋዊ ሥራም እንደወለዱ አደረጋችኋቸው። እናንተም ሥጋዊ ደማዊ ሥራን ወደዳችሁ፣ እነሱ ሥጋዊ ደማዊ ሥራን እንዲሠሩ እናንተም እንደ እነርሱ ሠራችሁ። እነዚህም የሚሞቱ የሚጠፉ ናቸው። የሚሞቱ ስለሆነ ዘራቸውን በእነሱ ይዘሩ ዘንድ ልጆችም ከእነሱ የወልዱ ዘንድ ሴቶችን ሰጠኋቸው። በዚህ ዓለም እንደዚህ ያለ ሥራ ሲሠራ ይኖራል። እናንተ ግን ከዚህ አስቀድሞ ረቂቃን ዘላለም ጸንቶ በሚኖር በልጅ ልጅ ዘመን በማያልፍ በመንፈስ ቅዱስም ሕያዋን ሆናችሁ ነበር። የረቂቃን መላእክት ማደሪያቸው በሰማይ ነውና ስለዚህ ነገር ሴቶችን ለእናንተ ሚስቶች አላደረግኳቸውም። አሁንም ወገኖቻችሁ ከሚሆኑ ከደቂቀ ሴት የተወለዱ ረጃጅሞች ሰዎች በዚህ ዓለም ክፉ ልጆችን ይበላሉ፣ ማደሪያቸውም በዚህ ዓለም ይሆናል። አባቶቻቸው ከደብር ቅዱስ ከወረዱ ከደቂቀ ሴት ተወልደው ነበርና ወገኖቻቸው ከሚሆኑ ከደቂቀ ሴት ክፉ ልጆች ተወለዱ። ቀድሞ የንጽህና መሠረት የነበሩ እነዚህም በዚህ ዓለም ክፉ ልጆች ይሆናሉና ክፉ ልጆችም ይባላሉ። በሰማይ የሚኖሩ ረቂቃን መላእክት ማደሪያቸው በሰማይ ይሆናል። በዚህ ዓለም የተወለዱ በምድር የሚኖሩ ሰዎች ማደሪያቸው በምድር ይሆናል። ከደመናም የሚደርሱ ረጃጅም ሰዎችም ፈጽሞ ይጠፋሉ፣ እርስ በርሳቸው ይጣላሉ። በዚህ ዓለም ሰውን ያጠፋሉ፣ በሰው ማኅዘንን ያደርጋሉ። እነርሱም የሚበሉትን እህል ምንም አያገኙም። ማየ አየህን ይጨልጣሉ እንጂ አይጠሙም፣ በመኖርም አይታወቁም። ጥፋትና ሰልፍ በታዘዘበት ወራት ተወልደዋልና እነዚህ ሰዎች ኑረው በሴቶችና በወንዶች ላይ በጠላትነት አይነሱም አለ። ምዕራፍ አምስት ወገኖቻቸው ከሚሆኑ ከደቂቀ ሴት የተወለዱ የረአይት ሞታቸው በወጡበት ቦታ ነው። ሞታቸውም ሙሉን ሞት ይሁን፣ ፍርድ ሳይደረግ የመከራ ፍጻሜ እስከሚደረግባት እስከ ዕለተ ምጽአት ድረስ እንደዚሁ ይጠፋሉ። የከበረ መንግሥተ ሰማይ ከመሰጠቱ አስቀድሞ ሕግን በዘነጉ ሰዎችና በደቂቀ ሴት ፍርድ ይጀመራል።
አሁንም ለነሱ ለተለመነላቸው የላኩን ከዚያ አስቀድሞ በደብር ቅዱስ የነበሩ ለኃጢአት የሚተጉ ደቂቀ ሰይጣን እንዲህ በላቸው። ዛሬም በደብር ቅዱስ ነበራችሁ፣ የተሰወሩ ኃጢአቶችም ገና አልተገለጡላችሁም ነበር። የተናቀ ምስጢርን ማወቃችሁ፣ በልቡናችሁም ጽናት ይህንን ነገር ለሴቶች ነገራችሁ። ከዚህ ምስጢር ቦንዶችና በሴቶች በዚህ ዓለም ክፋትን ያበዛሉ። እንግዲህስ ፍቅር አንድነት የላችሁም በላቸው አለኝ። እንደ ቋያ የሚቃጠሉ ሰዎች ወዳሉበት ወደዚያ ወደ አንድ ቦታ መላእክት ወሰዱኝ። ሊታዩኝ በወደዱ ጊዜ ሰው ሆኖ ይታያሉ። ጥልቅ ነፋስ ወዳለበት ቦታ ራሱን እስከ ሰማይ ወደሚደርስ ተራራ ወሰዱኝ። የሚያበሩ አራት ቦታዎችን አየሁ። በጥልቁም ዳርቻ ነጎድጓድ አለ። የእሳት ቀስት፣ የእሳት ፍላጻ፣ ጉርጓሪዎቻቸውም የእሳት ሰይፍ መብረቆችም ሁሉ አሉ። የሚናገር የመጣያ ውሃ እስካለበት ድረስ፣ የምዕራብም እሳት እስካለበት ድረስ ወሰዱኝ። ይኸውም የፀሐይን መግቢያ ሁሉ የሚይዝ ነው። እሳቱ ወደ ውሃ እስከሚፈስ እስከ እሳት ፈሳሽ ድረስ ወጣሁ። በምዕራብ ወዳለው ወደ ታላቁም ባህር ይፈሳል። ታላላቅ ወንዞችንም ሁሉ አየሁ። እስከ ታላቁ በርባሮስ ጨለማም ድረስ ደረስኩ። ሥጋዊ ደማዊ ሁሉ ወደሚመላለስበት ሄዱ። የክረምት ጭጋጎች ያሉባቸው ተራሮችንም የወንዙንም ሁሉ ውሃ የሚፈስበትን አየሁ። በዚህ ዓለም የሚፈሱ የወንዞችንም ሁሉ አፋቸውን የውቅያኖስንም አፍ አየሁ። የነፋሶችን ሁሉ ቦታዎችንም ሁሉ አየሁ። ፍጥረቱንም ምድሩንም ሁሉ መሠረቶች በነሳቸው እንዳስጌጠ አየሁ። በአራቱ ማዕዘን ያለ አድማስንም አየሁ። ምድርን ያጸኗት የጸናች ሰማይንና የሚሸከሟት አራቱን ነፋሶች አየሁ። የከበረች ሰማይንም ነፋሶች እንደ ዘረጓት አየሁ። እነርሳቸውም በምድርና በሰማይ መካከል ቁመው ይኖራሉ። እነርሳቸውም የሰማይ ምሰሶዎች ናቸው። ሰማይን ዘርግተው የያዙ የፀሐይንም ክበብ የሚያገቡ ከዋክብትንም ሁሉ የሚያገቡ ነፋሶችንም አየሁ። ደመናዎችን የሚሸከሙ በዚያ ዓለም ያሉ ነፋሶችንም አየሁ። የመላእክትንም ቁጥር አየሁ። በላይ ያለ ጠፈር የሚያጸና በምድር ዳርቻ ያለ አድማሱን አየሁ። ወደ አዜብም ሄድኩኝ። በቀንም በሌሊትም ወደሚያብሩ ከከበረ ድንጋያም ወደሚበልጡ ወደ ሰባት ተራሮችም ሄድኩኝ። ሦስቱ በምስራቅ ሦስቱም በአዜብ ናቸው። በምስራቅም ያለ እንቁ ግን አንዱ ቅጥልጣል የሚባል እንቁ፣ አንዱም ባህር የሚባል እንቁ ነው። አንዱ ደምርጽ የሚባል እንቁ ነው። በአዜብ ያለ ቀይ እንቁ ነው። መካከለኛው ግን ፒካ ከሚባል እንቁ እንደተሰራ እንደ እግዚአብሔር መቀመጫ እስከ ሰማይ ይደርሳል። የመቀመጫው አጎበሩ በሰንፒር ከሚባል እንቁ የተሰራ ነው። በተራራው ሁሉ ያለ የሚቃጠል እሳትንም አየሁ። በታላቅ ምድር መጨረሻ የሚሆን ቦታን በዚያም አየሁ። ውሃዎች በዚያ ይሰበሰባሉ። በሰማይ እሳት የሚቃጠሉ ደቂቀ ሰይጣን የተጋዙበት ጥልቅ የሚሆን በዚህ ዓለም ያለ ገሃነምንም አየሁ። በእሳት የሚቃጠሉ ወደ ጥልቅም የሚወርዱ ስፍር ቁጥር የሌላቸው የሰማይ ደቂቀ ሰይጣን በውስጣቸው አየሁ። በዚያም ቦታ ወደ ላይ ርቀት ወደ ታችም ጥልቀት የለውም። በዚያም በገሃነም ላይ ቦታ አየሁ። ለዚያም ቦታ በላይ ጠፈር በታች መሠረት የለውም። የምድረ በዳ ቦታ ነው እንጂ በላዩ ውሃ የለም፣ ወፎችም የሉም። በዚያም የሚያስፈራ ቦታን አየሁ። እንደሚቃጠሉ እንደ ታላላቅ ተራሮች የሚቃጠሉ ሰባት ኮከቦችን አየሁ። የሚጠይቀኝ ረቂቅ ባልደረባዬም እንደመሆኑ መልአኩ ይህ ቦታ የምድርና የሰማይ መጨረሻ ቦታ ነው። ለሰማይ ኮከቦች፣ ለደቂቀ ሰይጣን፣ ለሰማይም ሰራዊት፣ በእሳት ላይ ለሚገለባበጡ ኮከቦች ይህ የግዞት ቤት ሆናቸው አለኝ። በጊዜያቸው አልመጡምና በአእምሮ ፍጹም ከመሆናቸው አስቀድሞ የእግዚአብሔርን ትእዛዝ ያፈረሱ እኒህ ናቸው። የተሰወረ ፍዳቸውን የሚቀበሉበት ዘመን እስከ ኃጢአታቸው መጨረሻ ጊዜ ድረስ ተቆጥቶ አጋዛቸው። ኡርኤልም በዚህ በነገሩ ደቂቀ ሰይጣን ከሴቶች ጋር አንድ ሆነው ሰውነቶቻቸው በፍዳ ተይዘው ይኖራሉ። በብዙ ወገንም አብነት ሆነዋቸው ሰዎችን አረከሷቸው። ታላቅ ሆነው እስኪያጠፏቸው ድረስ በሚፈረድባቸው ገንዘብ ጽኑ ፍርድ በሚፈረድባት በዕለተ ምጽአት አይፈረድባቸውምና ምእመናን ለሥላሴ እንዲሰዉ እነሱንም ለአጋንንት ይሰዉ ዘንድ ሰዎችን ያስቷቸዋል። ሚስቶቻቸውም ከፍ ባለ ማዕረግ የነበሩ የሴትን ልጆች አስተው ደህና ሴቶችን ይሆናሉ። እኔ ሄኖክ በሁሉ ዳርቻ በአድማስ ሆኜ የኔን ሥራ ብቻ አየሁ። ከሰዎችም እኔ እንዳየሁ ያየ የለም። ምዕራፍ 6 ለምስጋና የሚተጉ የከበሩ የመላእክት ስማቸው ይህ ነው። ከከበሩ ከመላእክቱ አንዱ ኡርኤል በመብረቅ በነጎድጓድ የተሾመ ነው። በሰው ቁስል የተሾሙ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው።
ዲያብሎስን የሚበቀለው አጋንንትንም የሚበቀላቸው ከከበሩ መላእክት አንዱ ራጉኤል ነው። ለሰው ባደረገው በጎነት ላይ ለህዝቡ ታዛዥ ነውና ከከበሩ መላእክት አንዱ ሚካኤል ነው። አእምሯቸውን ባጡ ሰዎች ላይ የተሾመ ከከበሩ መላእክት አንዱ ሰረቃኤል ነው። በባቦች ላይ በገነትም ሁሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ መላእክት አንዱ ገብርኤል ነው። የሚሰራበት ሥራ እስከሌለበት ቦታ ድረስ ዞርኩ። ከዚያም የሚያስፈራ ሥራን አየሁ። የተዘጋጀ የሚያስፈራ የምድረ ቦታ ነው እንጂ በላይ ጠፈር በታችም መሠረት የለውም። በዚያም ቦታ እንደ ታላላቅ ተራሮች እንደ ቋያም ሲቃጠሉ አንድ ሆነው በእሱ የተጋዙ 7 የሰማይ ኮከቦችን አየሁ። ያን ጊዜም በምን ኃጢአታቸው ታስረው ተገዘዋል? በምንስ ኃጢአታቸው በዚህ ወድቀዋል አልኩ። ከኔ ጋር ያለ ወደ ወደደውም ሥራ የሚመራኝ ከከበሩ መላእክት አንዱ ኡርኤልም ሄኖክ ስለምን ትጠይቃለህ? የማንንስ ነገር ልትረዳ ትፈልጋለህ አለኝ። እኒያ ከፍ ያለ የእግዚአብሔርን ትእዛዝ ያፈረሱ የሴት ልጆች ናቸው። የዚያ ዓለም ዘመን ቁጥር ኃጢአታቸውም የሚሰራበት ወራት ቁጥር እስኪጨረስ ድረስ በዚህ ተግዘዋል አለኝ። ከዚያም ከዚህ ቦታ ወደሚያስፈራ ወደ ሌላ ቦታ ሄድኩኝ። በዚያ ቦታ የሚያስፈራን ሥራ አየሁ። በዚያም ቦታ ፈጽሞ የሚቃጠል ታላቅ ቋያ አለ። መጋዛም አለበት። ድንበሩም በመሙላት ፍጹም እስከሆነ እስከ ውቅያኖስ ደርሷል። ወደዚያ የሚያወርዷቸው ታላላቅ የእሳት ምሰሶዎች አሉ። ቁመቱን ወርዱን ማየት አልቻልኩም፣ መልኩንም ማየት ተሳነኝ። ያን ጊዜም ይህ ቦታ እንዴት የሚያስፈራ ነው! ሊያዩትም ደዊ ነው አልኩ። ያን ጊዜ ከኔ ጋር ያለ ከከበሩ መላእክት አንዱ ኡርኤል መለሰልኝ። ሄኖክ፣ እንደዚህ አድርገህ መፍራት ምንድን ነው? ስለዚህ ስለሚያስፈራ ቦታ መደንገጥ፣ በዚህስ መከራ ገጸ መዓት መፍራት ስለምንድን ነው ብሎ መለሰልኝ። ይህም ቦታ ለደቂቀ ሴት የግዞት ቤታቸው ነው። በዚያም ቦታ እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድን። በምዕራብም ረጅምና ታላቅ የሆነ ተራራን የጸና አለትንም አሳየኝ። በአጠገቡም ያማሩ 4 ቦታዎች አሉ። በውስጡም ጥልቅነት፣ ሰፊነት አለት እንደመሆኑ ፈጽሞ የሚያድጥ አለት አለ። ሊያዩትም ጥልቅ ነው፣ ጨለማም ነው። ያን ጊዜም ከከበሩ መላእክት ከኔ ጋር ያለ አንዱ ሩፋኤል መለሰልኝ። እኒህ መልካም መልካም ቦታዎች የሞቱ ሰዎች ነፍሶች በእነሱ ሊሰበሰቡባቸው እኒህ ለእነሱ ተፈጠሩላቸው። መላእክትም የደጋግ ሰዎች ልጆች ነፍሶችን ሁሉ በዚያ ይሰበስባሉ። ፍጹም መቻያቸውን እስከሚቀበሉባት ቀን ድረስ እስከ ጊዜያቸውም ቀን ድረስ እነርሱን የሚያኖሩባቸው እነዚህም ቦታዎች ሥላሴ ፈጠሩ። ይኸውም በእነሱ ታላቅ መከራ እስኪደረግባቸው ድረስ ብዙ ዘመን ነው። የደጋግ ሰዎች ልጆች ነፍሶችንም አየው። እነሱ ሙተው ሳሉ ቃላቸው እስከ ሰማይ ይደርሳል። ወንድሞቻቸውንም ይከሳሉ፣ ይጣላሉ። ያን ጊዜም ከኔ ጋር ያለ ሩፋኤል ቃሉ እስከ ሰማይ ድረስ የሚደርስ የሚከስ ይህ ነፍስ ማን ነው ብዬ ጠየቅኩት። ይህ ነፍስ ወንድሙ ቃይል በግፍ ከገደለው ከአቤል የተለየ ነፍስ ነው። ልጁ ከዚህ ዓለም እስኪጠፋ ድረስ የልጅ ልጁም ከሰው ልጅ ተለይቶ እስኪጠፋ ብሎ መለሰልኝ። ያን ጊዜም የጻድቃንን ነገር የኃጥአንንም ነገር ሁሉ ጠየቅኩ። አንዱ ካንዱ ስለምን ተለየ አልኩ። የሞቱ ሰዎችን ነፍስ ይለዩ ዘንድ እነዚህ 3 ቦታዎች ተፈጠሩ፣ የጻድቃንም ነፍስ እንደዚህ ተለየ ብሎ መለሰልኝ። ይህ ቦታ ብርሃን ያለበት የውሃ ምንጭ ነው። አሁን እንደተናገርኩ ለጻድቃን ቦታ እንደተፈጠረ በዚህ ዓለም ሞተው በተቀበሩ ጊዜ ሊኖሩበት ለአጣን ቦታ እንደተፈጠረላቸው በሕይወተ ሥጋ ሳሉ በእነሱ መከራ አልተደረገባቸው መቻያ እስከሚቀበሉባት እስከ ዕለተ ምጽአት ድረስ በዚች ታላቅ ጭንቅ ተይዘው ሊኖሩ በዚያ ቦታ ነፍሶቻቸው ከጻድቃን ነፍሳት ይለያሉ። ለሚሳደቡም ሰዎች እስከ ዘላለሙ ድረስ መከራና መቅሰፍት ይደረግባቸዋል። በሰውነታቸውም በቀል ትደረግባቸዋለች። በዚያ ቦታ እስከ ዘላለሙ አስሮ ያግዛቸዋል። ምንም ከዕለተ ምጽአት አስቀድሞ ቢሆን በዚያ እስከ ዘላለም ድረስ አስሮ ያግዛቸዋል። የኃጥአን ነፍስ ቦታ እንደተለየ ወንድሞቻቸውን ለሚካሰሱ በኃጥአንም ወራት በሞቱ ጊዜ የጥፋታቸውን ነገር ለእግዚአብሔር ለሚያሳዩ ለጻድቃንም ነፍስ ቦታ ተለየ። ለጻድቃንም ነፍስ ቦታ እንደተፈጠረ በደልን የጨረሱ ኃጥአንን ሆኑ እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደነሱ በደለኞች ይሆናሉ። መከራ በሚቀበሉባት በዕለተ ምጽአትም ነፍሳቸው አትሞትም፣ ከፍዳም አይድኑም። ያን ጊዜም የክብር ባለቤት ጌታን አመሰገንኩ። እስከ ዘላለሙ ድረስ ሁሉን የሚገዛ የቸርነትና የጌትነት ባለቤት ጌታዬም የተመሰገነ ነው አሉ። ከዚያም እስከ ምድር ዳርቻ ድረስ በምዕራብ ወደ ሌላ ቦታ ሄድኩ። ሳያርፍ እየሮጠ የሚነድን እሳትንም አየሁ።
እኔ እንዳየሁትን ፈጽሞ ሲሮጥ ይኖራል እንጂ በሌትና በቀን ከሩጫ አይገታም። ይህ ረፍት የሌለው ምንድን ነው ብዬ ጠየቅኩ። ያን ጊዜ ከኔ ጋር ያለ ከከበሩ መላእክት አንዱ ዑራኤል መለሰልኝ፣ ወደ ምዕራብ ሊሮጥ ሩጫውን ያየኸው ይህ የሚነድ እሳት ነው፣ ይኸውም በሰማይ የሚያበራ ፀሐይ ነው።